ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈልናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አደርጋለሁ። የገና በዓል በጥሩ ሁኔታ እንዳለፈ ተስፋ አደርጋለሁ። ያው ሰሞኑን በእንደዚህ አይነት መልኩ ተጠፋፍተን ነበር። እንዲሁም ከፊታችን የጥምቀት በዓል እየመጣ ነው። ከወዲሁ እንኳን አደረሳችሁ ብያለሁ። እንግዲህ እኔም እዚሁ ቅድስት ሀገር ኢትዮጵያ ነው ያለሁት። እንግዲህ ጥምቀትንም ለማከበር እኔም የሚጠበቅብኝን ለማድረግ ከወዲሁ እየተዘጋጀሁ ነው ማለት ነው። እግዚአብሔር የዛ ሰው ይበለን። እንኳን ወደ ልጅ ቢኒ ዩቲዩብ በሰላም መጣችሁ። ቻናሌን ሰብስክራይብ ያላደረጋችሁ ወይም ዛሬ ገና የገባችሁ አዲስ የሆናችሁ እንኳን ደህና መጣችሁ። ወደ ቤታችሁ ነው። ስለዚህ የፈልጋችሁትን አዛችሁ መጠቀም ትችላላችሁ ማለት ነው። መልካም፣ ወደ መጣውበት ወደ ዋናው ቁም ነገር ስመጣ ሰሞኑን በሚዲያ ላይ በጣም መነጋገሪያ የሆነ አንድ ነገር አለ። እውነት ለመናገር አላየሁትም ነበር በሰዓቱ፣ ምክንያቱም በተለያየ ነገር ቢዚ ስለነበርኩኝ እንደዚህ ሚዲያ ላይ ገብቼ ምናምን ያየሁት ነገር አልነበረም፣ ዩቲዩብ ላይም እንዲሁም ፌስቡክ ላይ ማለት ነው። ግን ሰዎች ልከውልኝም በተለያየ መንገድ በተለይ ትናንትና ለማየት ሞክሬያለሁ። የኢቢኤስ ፕሮግራም አቅራቢዋ እህታችን በተናገረችው ነገር ላይ በጣም ብዙዎች የሚዲያ ሰዎች ሲያራግቡት ለማየት ችያለሁ። እኔም እንደ ሰው እውነት ለመናገር ሳየው በጣም ተሰምቶኛል። ሃው እንዴት እንዲህ ልትል ቻለች የሚለው ነገር እኔም ተሰምቶኛል። በጣምም ነው ቅር ያለኝ ሳየው፣ ግን ምንም ለማለት አልቸኮልኩም። ተሰምቶ የነበረ በተናገረችው ነገር ግን ወደ ዋናው ነገር ስንመጣ ትናንትና የለቀቁት ቪዲዮ አለ፣ በድጋሚ እሱንም አይቼዋለሁ። ቅንጭብ ያለች ብትሆንም እንግዲህ ሙሉ ቪዲዮ ደግሞ አይ ቲንክ ቅዳሜ መሰለኝ የሚለቀቀው ምናው ይሆናል። በዛም በዚህም ለማለት የፈለኩት እህታችን ይቅርታ ጠይቃለች። ለመናገር ወይም ለማለት የፈለኩት በዛ አይነት መንገድ አልነበረም ማለት የቃላት ግድፈት ይኖራል። በነገራችን ላይ የማይሳሳት ሰው የለም። በእርግጥ በመቤታችን በመንወዳት በመናከብራት በእናታችን የመጣችብን መንወዳቸው ቅዱሳን መንወደው ወዳጃችን አምላካችን ፈጣሪያችን ማንንም ሰው በእነሱ በሃይማኖታችን ማንንም ሰው ሲነካብን ይስማናል። ነገር ግን ሰው ይሳሳታል። በቃ ሰው ካጠፋ ደግሞ ይቅርታ ከጠየቀ ይቅርታውን መቀበል ይኖርብናል። እንዴ በወሬዎች ማልኩ በንግግር ማሉላችን መምናጠፋቸው ነገሮች አሉ። ስለዚህ ከይቅርታ በላይ ደግሞ ምንም የለም። በዚህ አጋጣሚ ግን በጣም አድርጌ ላመሰግነው ይቅርታ አንተ አልኩኝ መምህር ዶክተር ዘበነ ለማ በጣም አድርጌ ላመሰግናቸው ፈልጋለሁ። ስቱዲዮ ድረስ ሄደው አስተምራዋት ይቅርታ ምንትጠይቅ ጥፋቷንም አመነች። በቃ ስህተቷን አመነች፣ ይቅርታ ጠየቀች። በዚህ አጋጣሚ መምህሩን በጣም አድርጌ ላመሰግናቸው ፈልጋለሁ። ትልቅ አባት ናቸው፣ የቤተክርስቲያናችን የቁርጥ ቀን ናቸው። ስላስተማሯት ይቅርታ ምንትጠይቅ ስላደረጓት ከዚህ በላይ ምንም ነገር የለም። ተሰምቷት ተጸጽታ እንደዛ እያለቀሰች ይቅርታ ጠይቃለች። ከዚህ በላይ ምንም ነገር የለም። እኛ ሰዎች ነን እኮ፣ እኛ ተራዎች ነን፣ ፈራሾች ነን፣ ነገ የለንም። በቃ እሷ ድንግል ማርያም ነው አይደል የሰደበችው? የሰደበች መሰለኝ። የቃላት ግን ግድፈት ነው። በቃ አጥፍቻለሁ አለች፣ ይቅርታ ብላለች። በቃ ድንግል ማርያም አይደል የተናገረችው? ድንግል ማርያምን ይቅርታ ጠይቃ። ድንግል ማርያም እኮ ይቅር ብላት ቢሆንስ እንዴ? ደጇ ላይ ሄዳ በሯ ላይ ተንበርክካ ይቅርታ ጠይቃ አልቅሳ እይዬ ብላ ይቅርታ ጠይቃስ ቢሆን? በቃ እኛ አንተውን። በቃ እንዴ ድንግል ማርያም ይቅርታ ይቅር ካደረገችላት እኛ ማንን ነው ይቅር ማንላት? እኛ ማንን ማን ስለሆን ነው አስር እያነሳን ሰውን የምናሸማቅቀው? እስኪ የሰውን ኃጢአት ከመናገራችን በፊት ራሳችንን ዞር ብለን ለመመልከት እንሞክር። የማያጠፋ ሰው የለም። በቃ ማንም የቆመ ቢመስለው እንዳይወርቅ ይጠንቀቅ ነው የሚለው። ስለዚህ ሁላችንም ዛሬ ላይ የቆምን መስሎን መጠንቀቅ ይኖርብናል። ነገ ምን አይነት ነገር እንደሚከሰትብን አናውቅም። ወደ ዋናው ነገር ግን ስገባ ኢቢኤስ በጣም ትልቅ ጥፋት እንዳጠፋ መቼም የማንክደው እውነት ነው። ይሄ ብቻ አይደለም። ከዚህ በፊት ማይተም ማድረግ ክልክል ነው ብሎ ባደረገው ነገር ሁላችንም አይተናል። በኢቢኤስ ፕሮግራም ኢቢኤስ ብቻ ማለት አይደለም፣ ሌላም የቲቪ ፕሮግራም ማይተም ማድረግ አይቻልም። ማተብ እያወለቃችሁ ነው ስራ መስራት የምትችሉት ቲቪ ላይ መቅረብ የምትችሉት የሚል ህግ ነበራቸው። ይሄ ራሱ ትልቅ ወንጀል ነው። ስለዚህ ጥፋተኛው ማነው? ኢቢኤስ ነው።
ሲጀመር በቃ ያንን ቃላት ተናገረች አይደለም? ቆይ ይሄ EBS ፕሮግራም ኤዲተር ይኖረዋል፣ ፕሮዲውሰር አለው፣ ዳይሬክተር ይኖረዋል፣ አዘጋጅ ምናምን ብዙ ሰዎች አሉ። ግን ለቤተ ክርስቲያናችን ምን ያህል ንቀት እንዳላቸው ልናየት እንችላለን። በዚህ ለቤተ ክርስቲያናችን ትልቅ ንቀት አላቸው። ንቀት ባይኖርባቸው ኖሮ ያንን ንግግር ኤዲት አድርገው ማውጣት ይችላሉ። እንደዚህ መነጋገሪያ ከሚያደርጉት ዲ የቲቪ ፕሮግራም እኮ ነው፣ ትልቅ ሚዲያ ነው። ከህፃን እስከ አዋቂ እንዴ ብዙ ሰው ነው የሚመለከቷል። እኔ በመላው ዓለም እዚህ ኢትዮጵያ ውስጥ ያሉ ከዳር እስከ ዳር ከጫፍ እስከ ጫፍ ቴሌቪዥን ያላቸው ሰዎች በሙሉ ይመለከቱታል። እንዲሁም በውጭው ዓለም የምትኖሩ ቴሌቪዥን በቴሌቪዥን መስኮት ማየት የማትችሉ በዩቲዩብ በፌስቡክ ተለቋል እኮ ታይቷል። ስለዚህ ይሄ ትልቅ ጥፋት ነው። የማጥፋት ነው የኢቢኤስ ኤዲት አርጎ ቆርጦ ማውጣት ሲገባው ይሄንን ነገር ማውጣቱ በራሱ ለቤተ ክርስቲያናችን ትልቅ ድፍረት እንዳለውም ልንመለከት እንችላለን። በነገራችን ላይ ከይቅርታ ጋር የኢቢኤስ አዘጋጆች ምን አይነት ሃይማኖት ተከታይ እንደሆኑ ባይገባኝም፣ ግን በጣም በቤተ ክርስቲያናችን ላይ ብዙ ጊዜ አይተናል ድፍረት ነገር ሲያደርጉ አይተናል። እኛም ጥፋተኞች ነን። የምንከተለውን የቲቪ ፕሮግራም ማወቅና መረዳት መቻል አለብን። ስንት መከታተል ያለብን ፕሮግራሞች እኮ አሉ። በቃ እንደው ቤተክርስቲያናችን ላይ እንደው አሉ እንድንላቸው ብቻ በዓል ሲመጣ የቤተክርስቲያን ሰዎችን እየጋበዙ የማይሆን ነገር ሲያደርጉ እንመለከታቸዋለን። ስለዚህ ይሄ የማጥፋት ነው የኢቢኤስ አዘጋጆች ጥፋት ነው ማለት ነው። ስለዚህ እባካችሁ እህቶች፣ ወንድሞች አንድ ሰው ሲያጠፋ ጥፋቱን በየቦታው ከምናራግብ ቆም ብለን ብንመለከት ብናስብ መልካም ነው ብዬ አስባለሁ። አሁን በእርግጠኝነት እዚህ ቪዲዮ ላይ መታችሁ አንተ ማን ስለሆንከ ነው አንተ እንደዚህ እንደዚህ ምናምን እንደምትሉኝ ተስፋ አደርጋለሁ። እኔ ልጅ ቢኒ ነኝ፣ ወይም በሙሉ ስሜ ቢኒያም አለማየው ላቀው እባላለሁ። እኔ የባሌ ልጅ ነኝ፣ የገጠር ልጅ ነኝ። ባሌ ክፍለ ሀገር ተወልጄ ያደግኩኝ ከብት ስጠብቅ እበት እየጠፈጠፍኩ ያደግኩ ልጅ ነኝ። ምንም ከዚህ የተደበቀ ማንነት የለኝም። በቃ እውነትን እውነት እናገራለሁ፣ ውሸትን ደግሞ ውሸት ብዬ እናገራለሁ። በቃ ሰው ሆኖ የማይሳሳት የለም፣ ሰው ሆኖ የማያጠፋ የለም። ዋናው ቁም ነገሩ ግን አንድ ሰው ከስህተቱ መመለሱ ነው። በቃ እኔ ቅሬታ የሚኖረኝ እቺ ሴት ይቅርታ ባትጠይቅ ነበር። ይቅርታ ባትጠይቅ፣ አዎ ትክክል ናችሁ፣ መራገብ አይደለም የፈለጋችሁትን ነገር ብታደርጉ እውነት አላችሁ። ግንስ ይቅርታ ጠየቀች፣ እያለቀሰች መጣች፣ አጥፍቻለሁ አለች። ከዚህ በላይ ታዲያ ምን አለ? አሁን እኮ የኛ ትልቁ ችግራችን አንድን ሰው በትናንት ማንነቱ ዛሬም ድረስ እንወቅሰዋለን። ትናንትና ምናልባት እኔ ሌላ ሰው ልሆን ይችላል። ዋናው ቁም ነገሩ ግን ዛሬ ላይ ያለሁበት ማንነቴ ነው። ትናንት ሌባ፣ ቀማኝ፣ አሳዳጅ ማንም ልሆን ይችላል። ዋናው ነገር ከዛ ማንነቴ ወጥቼ ትክክለኛው መንገድ ላይ መሆኔ ነው ዋናው ነገር። እባካችሁን በትናንት ማንነት ሰውን አንወንጅል። እየተገባባን ነው? ጥፋት አለ፣ ጥፋት አይኖርም አይደለም። ስለዚህ ዋናው ነገር ይቅርታ መጠየቋ ስለሆነ የይቅርታ ልብ ይኑረን። ዋናው ነገር ደግሞ እሱ አምላኳን ይቅርታዋ መጠየቋ ነው። እርግጠኛ ነኝ እህታችን ያንን እንዳደረገች። ሲቀጥል ደግሞ እኔ እውነት ለመናገር የቤተ ክርስቲያን አባቶችም በዚህ ላይ ግዴታ እንዳለባቸው አምናለሁ። ማስተማር በቃ ልክ መምህራችን መምህር ዶክተር ዘበነ ለማ እንዳደረጉት በቃ ማስተማር፣ የሆነ ጥፋት ሲኖር ከማራገብ እንዲህ ወዲያ ወዲህ ከመውሰድ ማስተማር። ቃሉ ምን ይላል? ወንጌሉ ምን ይላል? ስህተቱ ምኑ ጋ ነው? በቃ ማስተማር፣ የጠፋን ስህተት እንዲያስተምሩ ማድረግ። በነገራችን ላይ ብዙ ጊዜ አርቲስቶቻችን ላይ እንደዚህ አይነት ስህተቶች እናያለን። በዚህ አጋጣሚ ብፁዕ አቡነ ፊሊጶስን እንዲሁም ብፁዕ አቡነ ናትናኤልን በጣም አድርጌ ላመሰግናቸው እፈልጋለሁ። አርቲስቶችን እየሰበሰቡ ያስተምራሉ። እኔ እስከማውቀው ድረስ እስከሚገባኝ ድረስ በወር አንድ ጊዜ እየሰበሰቡ ሲያስተምሩ አያለሁ። እኔም አንዴ ነው ሁለቴ እንደውም ፕሮግራሙ ላይ ለመሳተፍ ችያለሁ። እና ወንጌልን ያስተምራሉ በቃ አርቲስቶቻችንን ማለት ነው። ዝም ብሎ በዓለማዊ ነገር ብቻ ሳይሆን መንፈሳዊ ጋር መጥተው እንዲማሩ። ይሄ ነው በቃ የቤተ ክርስቲያን ግዴታ ማለት ይሄ ነው። አርቲስቶቻችን በመንፈሳዊ እውቀት እንዲበለጽጉ ወይም ደግሞ እንዲያድጉ ማስተማር፣ ይሄ ትልቅ ነገር ነው። እና እህት ወንድሞች ያለው ነገር ይሄ ነው። ከዛ ባለፈ አንድ ላመሰግናችሁ የምፈልገው ነገር ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ስለ ነዳያን በጣም ብዙዎቻችሁ ስለ ነዳያን የጠየቃችሁት ነገር አለ። ለምን ቪዲዮ ይቀረጻል? ቀኝ ሲሰጥ ግራ አይ አይ ይላል ምናምን የምትሉት በጣም ብዙ ነገሮች አሉ። እነሱን ቪዲዮዎች ደግሞ በሌላ ጊዜ በሌላ ፕሮግራም መተን ቪዲዮ የምንሰራበት ይሆናል። ለዛሬ የመጣሁበት አላማ ግን ይሄንን ይመስላል። እባካችሁን ቀልብ ይኖረን፣ ውስጣችን ንጹህ ይሁን። ለሀገራችን ለኢትዮጵያ ጸሎት እናድርግ። በዚህ ሰዓት የሚያስፈልገን ጸሎት ነው፣ ንስሐ ነው፣ ስግደት ነው። ቤተ ክርስቲያን አካባቢ መሄድ የምንችል ሰዎች ካለን ጸሎት እናድርግ። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጥልን እንጸልይ።
ጥምቀት ከፊታችን እየመጣ ነው። እንግዲህ ባሌ ሄጀላ ክብር አላቀውም እዚሁ አዲስ አበባ ጃን ሜዳ ላክብር አላቀውም ወይ ደግሞ ጎንደር ለጥምቀት እንደሚሄድ አላቀውም አልወሰንኩም። እንግዲህ እግዚአብሔር ያቃል ይነገን እግዚአብሔር ነው የሚያቀው። ይሄንን ቪዲዮ ላይክ በማድረግ ሼር በማድረግ ለሁሉም እንድታስተላልፉ በተተና ጠይቃለሁ። ሌላኛው እንግዲህ ቪዲዮውን አይታችሁታል ባለፈው ለገና የበግ ስጦታ ስናደርግውለናል ለነዳያንም አሁን ጥሩለት ነዳያኖችን ከ2000 ነዳያኖች በላይ ስናበላ ውለናል ማለት ነው። የነበረኝ የመንፈስ እርካታ ልነግራችሁ አልችልም። ኪዳነ ምሕረት ነው መናገራችሁ በቃ መንፈሴ ይረካ። እነዛ ነዳያኖች የኔ ቢጤዎች መተው ሲመገቡ ሲደሰቱ እንደማይት በላይ የሚያስደስተ ነገር የለምና ከጠዋት ጀምረን እስከ ማታ ስናበላ ውለናል። በጣም ደስ ብሎኛል። አንዳንዶች ቪዲዮ ለምን ተቀረጸም ይያላችሁ ነበር ስለሱ እንዳልኳችሁ ሌላ ቪዲዮ እንሰራለን። ዋናው ቁም ነገሩ ግን ላመሰግናችሁ የምፈልገው ነገር ቪዲዮ መቀረጹ አንዱ ትልቁ ነገር ባለፈው በግ ስንሰጥ ውለን ነበር ብያችኋለሁና ቪዲዮን ያያያችሁ ሰዎች በውስጥ መስመር እየደወላችሁ ባካችሁን አገናኘኝ እዚህ ጋር ቀረጽካሴትዩ እንዲያ ቀረጽካሴትዩ ባከን ስልካቸውን ስጠኝ መርዳት ፈልጋለሁ እንደዚህ እናደርጋለን ይያላችሁ ብዙዎች እየረዳችሁ ያላችሁ ሰዎች አላችሁ። ቪዲዮ መቅረጹ አንዱ ትልቁ ዋናው ቁም ነገሩ ይሄ ነው። ያልሰጣችሁ ሰዎች ካላችሁ አሁንም ለጥምቀት ትልቅ እቀዳለን ያልሰጣችሁ ሰዎች ስጡ በቃ ስጡ። በዚህ በተጠቀሰው አካውንት አሁንም አስገቡ። ለጥምቀትም ገና ብዙ መልካም ነገሮች እናደርጋለን። እንደውም ከዚህ በኋላ እንደዚህ አይነት በጎ አድራጎት ባደርግ ደስ ይለኛል። ምክንያቱም ውስጥ የመንፈሴ በጣም እየረካ ስለሆነ ያልሰጣችሁ ስጡ። ከአንድ ብር ጀምሮ $1 እስቲ $1 ስጡ። $1 እኮ ዛሬ ስንት ነው? 38 ነው ምናምን ማለት ምን ዛሬ እርግጠኛ ባሉንም እንደዛ ይመስለኛልና ከ$1 ጀምሮ መስጠት ትችላላችሁ። በዚህ በተጠቀሰው አካውንት ማስገባት ትችላላችሁ ማለት ነው። ጥያቄም ካላችሁ ስልክ ቁጥሬን ከዚህ በፊት ማስቀምጬላችኋለሁ ማለት ነው። በፕሮግራሙ ላይ መሳተፍ የምትፈልጉ በዚህ አጋጣሚ ግን በጣም አዝኝባችኋለሁ። አንዳንዶቻችሁ በጣም ብዙዎች ስትደውሉልኝ ነበር መቼ ነው ፕሮግራሙ መጣለን ስራና አግዛለን እንደዚህ እናረጋለን ይያሉ የስልክ ማአት ነበር ያጨናነቀኝ። ግን ምን ዋጋለው ለስራ እኔ አንዲት ልጅ ብቻ ላመሰግናት እፈልጋለሁ። ከወለታ ነው ምናም ከሚባል ቦታ መጣ ለሰራ አግዛን ሄደሽ ልጅ እሷን ብቻ ነው ያየሁት ማለት ከሚዲያ አይታ የመጣሽ ልጅ አብሮኝ ካገዙ ልጆች ውጪ ማለት ነውና እሷን ብቻ ነው ያየሁት። ከዛ ባለፈ ሌሎቻችሁ መደወል ብቻ ነው እንዲያደረጋችሁት መጣችሁ ያገዛችሁ ሰዎች የላችሁም ባለፈው ካመሰገንኳቸው ልጆች ውጪ ማለት ነው። ራሱን የቻለ ቪዲዮ ደግሞ በሌላ ጊዜ እነዛ ልጆች በዚህ ፕሮግራም ላይ የተሳተፉት ልጆች አንድ ቪዲዮ አብረን እንቀርባለን ማለት ነው። ስለነበረን ቆይታ በጣም አርግ ያመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን። ድንግል ማርያም እናታችን እንወዳታለን እናከብራታለን እናፈቅራታለን። እናታችን ናት ንጽሕት ናት። ባዶነት በሚሰማን ጊዜ ብቸኝነት በሚሰማን ጊዜ ከጎናችን ትሆናለች። እኔ እንደውም አንዳንድ ጊዜ ሰው በጣም ድንግል ማርያም ሲጠራት ሲወዳት እቀናለሁ። በቃ እኔን ተታው ለነሱ ምናምን የምትሄድ ይመስለኛል። እነት ሰነግራችሁ ማለት ነው ከልቤ ስለምወዳትና እስቲ ፍቅሩ ያልገባችሁ ሰዎች የሌላ እምነት ተከታዮች ያላችሁ እስቲ መጀመሪያ መታችሁ ቀርባችሁ እዩዋት። ከዛ በኋላ እናንተ የራሳችሁን ውሳኔ ትወስናላችሁ። ለምኛት ምንም ነገር ሳታደርግልኝ የቀረው ነገር የለም። እንኳን ለምኛ ሳለምናት የሚያስፈልገኝን ታውቃለች። ስለዚህ ቅድስት ድንግል ማርያም ሀገራችን ያስራት ሀገሯ ኢትዮጵያን ከጠላት ከክፉ ነገር ተጠብቀልን መልእክቴ ነው። አመሰግናለሁ።